ሟቹኮ ሁለት ኦሮሞ አንድ ኦሮሞ ትግራይ ሲባልኩ ሰምቻለሁ ሟቹ እንኳን ስለዚህ ህይወት ያለው የኔ ዜጋ ባለ ሀብት ደግሞ እንዴት እዚህን ያህረሽ ወተሰጠ እንዴት ይሄንን ሆነ የሚባላል ገምሹና ኢሊሌ አንድ ናቸው አዎ ከዚህ ፍት ገምሹ ኮንስትራክሽን ይባልና ኢሊሌ ሆቴል አንድ ናቸው በነገር ላይ ሀገር እዚህ ሀገር ያለው ጉዳይ ምን መሰለ ሀብታም ሲሆንና ስኬታማ ሲሆን ወይ ሩጦ ሲያሸንፍ ወይ ደግሞ እንደኔ አውርቶ ሲያሸንፍ ካላያ ደግሞ ሰርቶ ሲያሸንፍ በብሔር ይጥራኝ ይላል የብሔሩን ሰንደቅ ዓላማ እዚህ ጋር አርጉ ሰርቋልና ካላግባብ ተራሽቷል ስትለው በብሔር ይጥርተክ ልታጠቃይ ነው እንዴ ይላል አሁን ይሄ ያለ ነው ከዛ ምንድነው የሚሆኑት የተለመደው ለሃዲጎች ነው ያብልጽግናዎች ወደ ብሔር ሽኩቻቸው ይገባሉ ሄደው ብሔራቸው ውስጥ ይወሸቃሉ ማለት ነው ከሰረቁ ከዘረፉ በኋላ በማንነት የመጡብኝ ዩኒክሊ ብሔር እኔ ጋኩል ሰርቆ ዘርፎ መሬት ወስዶ ይያለ እኔ ብቻ አጠቃው ይላል የኔ ጥያቄ ይሄ መሬት ይሄ የግንባታ ቦታ ሊሰጣቸው ይችላል ለባላውቶች ኮን ይሰጣቸው ይሄን ሽጣው ግን ሚሊየነር ሆነው ቦታውን ሳይገነቡ ብረት አስገብተው በስሙ ሸጣው ሲሚንቶ አስገብተው በስሙ ሸጣው ዶላር አስፈቅደው በስሙ ሸጣው ሀብታም ሆነው ቁጭ ብለው ዱባይና ሌላ ቦታ እየተመላለሱ ኬንያ እየተመላለሱ ሪዞርት እየከፈቱ ሚዝናኑ ሰዎች አሉ። ይሄ ነው የሚያስጠላው። እዚህ ሀገር የተሰራ የተገነባ ነገር እኮ ቢደብርህ ተወርሰዋል። ህጋይ ከሆነም ተወርሰዋል። ቢያንስ የሰራ ድል ይፈጥራል። ገጽታም ያሳምራል። ጠንካራ መንግስት ሲመጣ ደግሞ የህጋዊ ተጠያቂነት አምጥቶ ወደ ህዝብና ወደ ዜጎች ሀብትነት ይቀየራል። እነዚህ ምክንያት ማድረግ ግን የሚፈልስ ገንዘብ ዶላር ብር አለ እዚህ ሀገር። ይህን ለመደበቅ የሚወጣ ከፍተኛ የሚፈጸም ከፍተኛ ወንጀል አለ እዚህ ሀገር። ይህን ለማድረግ ደግሞ የብሔር የበላይነት ለማስጠበቅ ታስቦና ተሰልቶ የሚሰራ የፖለቲካ ስሌት አለ። ይሄ ነው በጣም አደገኛው ማለት። እኔ ጠቅላይ ሚኒስትር ዶክተር አብይ አህመድ ይሰርቃሉ ይዘርፋሉ ይአላም ነው የሚናገሩትንም የሚሰሩትንም ሳይ ማለት የምር ለመናገር እንዴ አጭበረብራሉ ብዬ አላምንም። ዘርፎ እንደዚህ ከፍተኛ ሀብት ያከማቻሉ ብዬ አላምንም። ግን ሲዘረፍ ሲከማች ሌቦች አጭበርባሪዎች ዙሪያቸው ላይ ግን ሲሆኑ ደስ ይላቸዋል። አብሮ ፎቶ ይነሳሉ፣ ይስቃሉ፣ ይጫወታሉ። እስኪ በአቶ ኃይለ ማርያም ደሳለኝ ዘመን ለአዲስ አበባ ዙሪያ የኦሮሚያ ተወላጆችና ተፈናቃዮች ካሳ ሊሰጥ በቢሊዮን የተበጀተው ብር የት ሄደ? እንጠይቅ እስኪ። በ2011 የአዲስ አበባ ከተማ አስተዳደር በጀት 40% ሳይገኝ ሲቀር ኢንጂነር ታከለውማ ለምንድን ነው ነጻ የተባሉት? አፉ የተባሉት በቀልድ ቋንቋ ማለት ነው። እስኪ ያኔ የጤና ሚኒስትር የነበሩት አሚር አማን የሚኒስትሮቹን ምክር ቤት ያኔ በመሩበት ሰዓት ከኢንጂነር ታከለውማ ጋር በምን ተጣሉ ብሎ እስኪ የጠቅላይ ሚኒስትር ዶክተር አብይ አህመድ ካቢኔ ይንገረ በምን የተጣሉት? አሁን ምንድነው መሰለ ሀገርን ተወዳለ ሰላም ዲዮን ትፈልጋለ ባንድ ምን በሌላ መንገድ እኛ ምን ፈልጋው ያንን ነው። ብዙ ነገሮች ተከማችተው በቃ ያልፋል። ሀገሮቻ ሰላም ይሁን ምክንያቱም ዜጋ እየሞተ ነው፣ ሰው እየሞተ ነው። ከራብ አይበልጥም፣ ከሰው አይሞትም። ጠንካራ መንግስት ይመጣ ተጠያቂን ስፍናን ትላል አይደለም። ግን ይሄ በህገወጥ መንገድ ከፍተኛ ካፒታል ያዳበረውና ሌባው ባላብ ስግብግብ ባላብት ግን አገሩን እያመሰው ነው። የጦር መሳሪያ አቅራቢ ሆኗል፣ አዋጊ ሆኗል። ሚኒስትሩ መግለጫ እንዲሰጥለት እስከመጠየቅ ደርሷል። ይሄ መቆም አለበት። አቶ ተመስገን አሉ ብሔራዊ ደህንነት መጥተዋል። እስኪ እውነት አቶ ተመስገን ገና አዲስ አመራር ናቸው ብሔራዊ ደህንነት ይህንን ኬዝ ይዞ ከጸረ ሙስና ጋር ሆኖ በቁጥጥር ስር የሚያውላቸው ሰዎችን በግልጽ በነጻነት ምርመራ ጀምሮ ይህን የከሌላውን ነው ይበል? ከፖለቲካ አይደለም። ምናልባት እኮ ነገ ታከለ ኦማና ለማ መገርሳ አሉበት ተብለ አንድ ላይ ሸቢል ታርግ ይችላል። ያ ከሆነ ለነገ ቁርሾ ነው የምትሰጠው። ሌላ ለማ መገርሳ ሌላ ታከለ ኦማ ነው የምትፈጥረው። ከዚህ በፊት አውርተናል ትዚህ ልከው ይቅርታ ላቋርጠ በቂ ይያልክ ያለው ምን መሰለ ማለት እምትለው ያለው በዚህ ሰዓት አሁን የፖለቲካ ስርዓታችን ድርምስምስ ብሎ ህገ መንግስቱ ይኑር አይኑር ሳናቀ ነገ ማን ይሞት አይሞት በመተሳቀቅበት ሰዓት እነዚህ ያልካቸው የአንድ ሴክተር አጠቃላይ ውጤት ማየት አንችልም። አሁን እሺ አቶ ተመስገን ጥሩነህን አንድ ሙሰኛ ባለ ስልጣን ያዙ እና ምንም እኮ ነው የማይፈጠረው። አሁን ኮ ምን መሰለ እንደ አቋን አንድ ህገ መንግስታው ስርዓት እኮ የለንም።
ቢያንስኮ ቆመን አንድ ነገር እንት ምንልበት እኮ የለም እኔ ምልህኮ ምን እንደሆነ ታቃለ እንዴ ኢትዮጵያ ውስጥኮ አንዱ ክልል 8ኛ ክፍል የሚፈተነበት አንዱ ክልል ምንም ትምህርት የሌለበት ጭራሽ 8ኛ ክፍል ተማሪ የሚዋጋበት ደርግ እንኳን ደርግኮ ቢያንስ ደርግኮ ምን አርጓል መሰለ እኔ አንብቤ የለሁም እንጂ በዛ ሰዓት የማቀው ትግራይ ውስጥ በተወሰነ ሰዓት ጦርነት በነበረበት ሰዓት ላይ አዲስ አበባን አንድ አካባቢ ላይ የነበሩ በዛ ሰዓት ክፍለ ሀገር በሚባሉ ትምርት ቆማሉኩ ሰላም ነው እንግዲህ እነሱ ጋር ምንም ችግር የለም አሁን ያልከውን እንትን በጣም ትልቅ መፍትሄ ሐሳብ ነው ያነሳው ግን የት ነው የሚሆነው አንተ ያልከ ያለው አሜሪካ ሀገር የሚሆነው ወይ ደግሞ ከዚህ በፊት ተሰርቀንም ይሁን ኮዳ ተንጠልጥሎብንም ይሁን የነበርናት ኢትዮጵያ ነው የሚሆነው ይሄንን አሁን ለህግም ይቀርቡ ወይዘሮ እንትና ወይም ደግሞ አቶ እንትና እንደዚህ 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 ያርጋል ይሄ ምንም መፍትሄ አያመጣም አየንኩ አንደኛ የሜቴክ 13 ክሶችን አየን መጨረሻ የሜቴክ ክስ ስንት ነው የሆነው ይገርማልኩ በቃሉ ሁለት ክስ እኮ ነው የቀረበው በሜቴክ 11ዱ ስህተት ነው ተብሎ ቀረኩ አሁን እሱን እንተው የበሜቴክ በኩል የነበረው ሙስና ለማስቆም ተብሎ ተሰራ ሜቴክ ቲል ነው ኦዲት አልተደረገም እስካሁን ኦዲት አልተደረገም ግን በዛ ሰዓት ትልቁ ክስ የነበረው ባንደኝነት ሲጠቀስ የነበረው ኦዲት አላስደረገም ብሎ በማን አለብኝነት የዘጋ መስሪያ ቤት ተብሎ ተከሰሰ ያስከስሷል በርግጥ ይሄንንም ግን ድርጅቱ የራሱ የሆነ ምክንያት ሰጥቶ ነበር ግን አሁን ነው ማለት አሁን ሀገራዊ መግባባት ሳይኖር አንደኛው በዛው አክሩፎኔ አላቃቹም በሚልበት አንደኛው በዛ ወይ በሚተኩስበት አንደኛው በዛ መንገድ በሚዘጋበት አንደኛው በዛ እናት ከነልጇ በቀስት ምትመታበት አንደኛው በዛ በወለጋ መታወቂያ እየታየ እንትን እየታየ ሰው በሚገደልበት ሰዓት ባለስልጣን ማሰር ባለስልጣን መክሰስ ምንም ቫልዩ የለውም እመነኝ ምንም እንዲያውም እኔ አሁን ምን ፈልጋለሁ መሰለ በቃሉ በጣም ይቅርታ እንጂ ባያዙ ደስተኛ ነኝ ነው ያው በቃ አያስፈልጉ ለምን አንደኛ እዚህም ሆኖም እኮ ዝም ብሎ እስኪ ከወጡ በኋላ እኮ ደግሞ ካቆሙበት ነው የሚቀጥሉት ቢያንስ እንኳን አሁን እስኪ ጨርሱ ያው ሰርቪስ ሆኖ ባላብት እኮ ነው የሚሆኑት ብዙዎቹ ማለት ነው በተቃራኒው ስልጣን ጭራሽ የሚያቀያይሩ እኮ ሰርቪስ ያሉ ሰዎች ነው አልባ አንድ ክልሎችም በዚህም ከተማ ማለት ነው በነገር ላይ ወይዘሮ አዳነች አቤቤ ተኮፍሰው በተናገሩት እነ ኢንጂነር ታከለ ኡማና ከሳቸው ፍት የነበረው ካቢኔ ሰራው ባሉት ሳቸው አዲስ የተወለዱ ሰው ስለሆኑ ምንም የሚያውቁት ነገር ስለሌለ ግን ሌላ መረጃ ደግሞ መጥቀስ ያስፈልጋል ለ28 የኦሮሞ ሐኪሞች ቦሌ አድዋ ፓርክ ፓርኩ ተቀንሶ ተሰጣቸዋል 28000 ካሬ ሜትር እየተሰጣቸው ለእያንዳንዳቸው 1000 ካሬ እንደማለት ነው እየተሰጣቸውና ግማሾች ውስጥ በአንድ ቀን ሚሊዮነር ሆነዋል ሀብታም ሆነዋል አሁን የአዲስ አበባ መሬት ጉዳይ ምን እንደሆነ ታቃለ ሀብት የመፍጠሪያ እሴት የመፍጠሪያ ነው ምክንያቱም አቶ መለስ ዜናዊ ታስተውብስ ከሆነ ስለ መሬት ሲያብራሩ መሬት ትልቅ ሀብት እንደሚሆን አስቀምጠው ነበር ያኔ ብልጦች ያዙ ሀብታም ሆነዋል አሁን ደግሞ እንደምንም ብለት ተስበ ይደግ መሬት ካገኘ በኋላ ሸጠው ተወጣል ከሸጥከው በኋላ ደስ ያለ ሞት የለም ተገነባው ደስ ያለ ሆታ ነው እንትሆነው ደስ ያለህን ሰው ማሳሰር ትችላለህ ደስ ያለህን ጠቅላይ እንትን ሚኒስትር ጠርተህ ማናገር ትችላለህ ገንዘብ አለህ እሄ አዲስ አበባ ጉዳይ ግን እዚህ መሬት አይሸጥም አይለወጥም ይባሉ እሱ ነገር እስካሁን ስንታዛውራለህ አሁን አይሸጥም አይለወጥም ይልኩ ሸጫውሉና ለውጫውሉ ይልቃል አጽፍበትም እንጂ ድርሻዬን ለአቶ የከሌ ከሌ ማዛወሬ እንዲታወቅልኝ እንዲማለቴ ነው ክፍያውስ በባንክ ሲፈጸም ቪዚብል ነው ምን ችግር አለው እንዴ እንዴ እንደዚህ አይነት ሆቴል ሳይት ፕላን የሰራውበትም ብሎ ሆቴሉን ሳይቱን እኮ ነው ወይም ፕላኑን እኮ ወይም መሰረት ያወጣበትን እኮ የሚሸጥለት ወይም ደግሞ እዚህ ማህበር ውስጥ ያለ ድርሻዬን ለየከሌ አስተላልፍ ያለው ብሎ እኮ ነው የሚሰጠው ይሄማ ማለት ከከተማው መደበኛ የደም ስሩ ስለሆነ እነዚህ አነሳናቸው ጉዳዮች ባይዘው ህገወጥ አሰራር ሂደው ግን ህጋዊ የሆኑትን ሳይጨምሩ ነው አስቦ ህጋዊ አሰራሩን ተጠቅመው ብዙ ሚሊየንስ ህገወጥ ቤቶች ተሰርተዋል እዚህ ከተማ ግን ህጋዊ ማስረጃ አላቸው በአካባቢው ተወላጅ ነው ተብሏል ያርሶ አደር ልጅ ነው ተብሏል እንደዚህ ነው ተብሏል ብዙ ከዛ ላይ ለማስፋፊያ ተብሎ አጠገብ ሆቴል ተሰራና አጠገብ ያለው ሰውዬ ሀብት ያንሰዋል ምናምን እሱን በካቢኔ ምናምን አሯሩጠህ ሁለት ሶስት ቀን ታሳስርና ትወስደዋለህ ለካርዲዮ ትንሽ ገንዘብ መስጠት ነው ከዛ ማስፋፊያ ተልና እንትን ትላለህ እዛ ማስፋፊያ የሚባል ሐሳብ ውስጥ ያለው ሙስና ደግሞ
ቢጠና እዚህ ሀገር ማአብል ነው የሚሆነው የማስፋፊያ ሐሳብ በሚባለው ውስጥ ማለት ነው። ይሄን የሚሰሩ ደግሞ ቁጭ ብለው አገሩ ባይዘው ይሄ ከተማ የደላላ ከተማ ነው እየልክ ሸጦ ሊሆን ይችላል አንተ ቤቴ ግብቻ ልትል ይችላል እንጂ የሆነ ቦታ ላይ ስላንተ አንተ እየሰራህ ያወራ ሊሆን ይችላል ኢንቨስት እየተረገብ ሊሆን ይችላል እዚህ ከተማ ማለት ነው። የከሊ ቤት ይሄ ነው ተብሎ ሊሆን ይችላል እንጂ ይሄ ቤት አየር ላይ ተነጥቆ ሌላ ሰነድ ተሰርቶ ሊሆን ይችላል። ይሄንን ምን ነው ምንድነው አንተ እንዳልከው ቢሆንም ባይሆንም ግድ የለም ግን ይሄ ከተማ እየተዘረፈ ያለው መታወቅ አለበት። የአማራ ባለሀብቶች እዚህ ከተማ ውስጥ ሀብታም ናቸው አሉ የታወቀ የትግራይ ባለሀብቶች አሉ ህንጻላቸው የታወቀ ነው። እየተዘረፈ ያለው ግን በመንግስት ወይ መዋቅር ደረጃ በኦሮሞ ፖለቲከኞችና በኦሮሞ ባለሀብቶች ነው። ይሄ መታወቅ አለበት። ለምንድን ነው የሚለው ኩማ ደመቅ ሳልተጠየቁ እሳቸው ካቢኔ ነበራቸው ከንቲባ ነበሩ ድሪባ ኩማ ነበሩ እንደውም ድሪባ ኩማ ትሁት ናቸው ኩማ ደመቅ ሳ ሰው ለማየት እንኳን የሚጸየፉ ናቸው። ታከለው ማመጡ ኦህዴድ ነው የሚያርገው እሳቸው ሲመጡ በ11 ክፍለ ከተሞች ዋና ስራ ፍጻሜው ነው የሚሾሙት የደንስ ሴክተሩ የሚመሩት የመሬት ማኔጅመንት ላይ የሚሰሩት እነማን ናቸው የሚለውን ማየት ነው። 60% የኦሮሞ ተወላጅና የኦህዴድና የብልጽግና የኦሮሞ ብልጽግና አባላት ናቸው በአደባባይ ስቴር የምታገኘው ማለት ነው። እነዚህ ዘርፈዋል ስንል ኦህዴድና ኦሮሞ ብልጽግና ዘርፈዋል ስንል ባላቸው ስልጣን ሲዘረፍ አይቷል። የአማራ ዘራፊ የለም የትግራይ ዘራፊ የጉራጌ ወይም የለም ይያልኩ አይደል። በዋናነት ግን ተጠያቂው በአዲስ አበባ ከተማ ዘርፊያ ላይ የኦሮሞ ባለስልጣንና ኦሮሞ ነው። አንደኛ ባለቤት ኔ ነኝ በሚል ይሁንታ ማለት ነው። መታወቂያ 400 እና 500 ይሰጥ ዝም እኮ ነው የተባለው። ባይ ዘ ወይ ታከለው ማን ላልን እንጂ አቶ ለማ መገረሳቆ ጠቅላይ ሚኒስትር አዳራሽ እኮ ነው አዲስ አበባ እንዴት መወረር እንዳለባቸው ፕላን ሲናገሩ ይወጣው አይደል። ሽመልስ አብዲሳ እንዴት ነው ያሉት የአዲስ አበባ ጉዳይ አልቋን ብለው አይደል እንዴ። ባለቀ ከተማ ውስጥ ለምንኖረው ለምን እንደሆነ እኔ መታወቂያ ለማውጣት ማለት አሁን ጠቅላይ ሚኒስትር ዶክተር አብይ አህመድ ወይም ደግሞ አንድ የብሔር አይደነስ ሰው በቃል እንዴት እንደዚህ ተናገርስ ላይ እኔ እኮ መታወቂያ ለማውጣት 200 ብር ነው የምጠየቀው። በውጭ ነው በውስጥ ነው የምትጨርሰው እኮ ነው የሚባለው። ምንድነው በውጭ ስትል አይ አንተ ቁጭ ብለህ እዛ ጫማን ያስተረክ መታወቂያ ሰርቶልህ ይመጣል። በውስጥ ከሆነ ግን አንድ 3 ቀን ያጉላልሃል። ውስጥ ያው ጉራንጉራ አለው አይህ ህጋ ያስራው እንዴ አይነት ከተማ ውስጥ እኮ ነው ያለው። ሰው ግብር ልክፈል ብሎ ቲን ነምበር ላውጣ ብሎ በሚሄድበት ሙስና የሚጠየቅበት ከተማ ውስጥ ነው ያለነው። አንድ የቀበሌ አመራር አንድ የቀበሌ ፖሊስ አዛዥ ካንድ የከተማው መካከለኛ ባለሀብት ጋር በሀብትና በቤት ግንባታ የሚፎካከርበት ነው ይሄ ከተማ ማለት ነው። ግን ምንድነው መፍቴው? ግን መፍቴውም ደሞ ስካንስተንም እንቋጭ የህግና የስርዓት ለውጥ ማምጣት ነው አይምር። እኔ አሁን የሚታየ ለምንድነው ነገ የከሌ ታስር አልታስር አይደለም። አንደኛ የመረት ፖሊሳችን ማሻል አለበት። የመረት ፖሊሲን በተመለከተ እኔ ኢዲፓም ያቀርበው ነው መስማማው ይንልቷ ያለ ፓርቲ የሚያቀርበው ማለት ነው። ዜጎች በአገራቸው የምኖር መብት አላቸው መሬት ማግኘት አላቸው። የተሳተ ፖሊስ ተከትላ ግብጋባና ሌባዝ ፈጥረናል ነው በመረት ፖሊሲያችን ምክንያት። ሁለተኛው ተጠያቂነት መምጣት አለበት። ተጠያቂነት እኮ አሁን እኮ የአይንህን ሳይህ ጉዳይ ሆኗል እኮ ተጠያቂነት ማለት ነው። ከዛ ላይ ደግሞ የህግ እርምጃ ለፖለቲካዊ ሁኔታ መጠቀማል። ልክ ምርጫ ሲመጣ የፖለቲካ ችግር ሲመጣ ሰልፍ ሊመጣ ሲል ተቃውሞ ሊመጣ ሲል ይሄን ጠይቀናል። አሁን እቺ ወጣችው የእስክንድር ነጋ ሰላማዊ ሰልፍ በሚቀጥለው ጊዜ ይካሄዳል ስለተባለ ለጠቅላይ ሚኒስትር ዶክተር አብይ አህመድ በአሜሪካና በአውሮፓ ያሉ ትልልቅ ምሁራን እስክንድር ነጋን ፍታልን ብለው ደብዳቤ ስለጻፉ ጭምር ነው ሂየውጥ ያለው። ካለያም ደግሞ ኢዜማ በከተማው ብቻኛ ተወዳዳሪ መሆኑን ሲያቅ ብራም ነጋ ምንድን ነው ያሉት? ፕሮፌሰር ብራም ነጋ በእርግጠኝነት ታከለው ማን እንደሚያሻግሩን አቃለው ነው ያሉት። የታሻገሯቸው እሳቸውን መናገር አልፈልግም እንጂ እሳቸው የሚገነቡት ብዙ ሪል ስቴት ያለዋል ዋልታ የሰራውን ዘጋባ ማየት እንችላለን። እንዲወርድ የተደረገ ማለት ይህ ሀገር የሌቦች የአጭበርባሪዎች ሀገር ነው ስንል ልክ አቦይ ስብሐት እንዳሉት ደግሞ አሉ ኢየሱስ ክርስቶስ እንኳን ቢኖር እዚህ ሀገር ሙስና አለመስራት አይችልም። እኔ ግን ወጣት ነኝ አንተ ግን ወጣት ነህ የሚመጣው ትውልድ ግን ወጣት ተስፋ እያጣ ነው ያለው። አዎ መፍትሄው እንደውም እንደ ማጠቃለያ የሚመስለኝ ያለው ይሄ በነገር ላይ ያለው ያሁን የፖለቲካ ውጤት ነው። በቃ ግልጽ ነው ምንም ማትደብቀው ነው። በዚህ 3 አመት ውስጥ ለውጥ ታይቷል ኔቨር አይደለም። ይኸው በማህበረሰባዊ ጉዳይ የቤት እጦት አስከትሏል። በኢኮኖሚያዊ ጉዳይ ይኸው ላሽቋል ዶላርን ፍለጋ የተንከራተተን ያለው መንግስታችን። በፖለቲካው ጉዳይ ደግሞ ይኸው ያደከደግን ያለ ነው። እንዲሁም በጦርነት ውስጥ ነው ያለ ነው ከሱዳን ጋር ከኬንያ ጋር ኬንያ ከሶማሊያ ጋር ጦር መማዘዝ ጀምሯል በዚህ ሳምንት። ይህ ሁሉ ኢትዮጵያ ውስጥ ያለው ጉዳይ ነው።
የመጨረሻ መፍትሄ የሚሆነው ብዬ ማስበው እንደው የፖለቲካው መፍትሄ ነው። ፖለቲካው መፍትሄ ምንድነው? ለክ ዝም ብለ አብይታው ዲሞክራሲ አይሆንም ብለ አዳባይ መውጣት ወይ መንገድ ለመንገድ መራመድ ሳይሆን ወይ ለማታው ዲሞክራሲ ወደዛ አርጉልኝ ምናምን ማለት ሳይሆን ወይ ህገ መንግስቱ እንደዚህ ከዚህ ጀምራችሁ ወደዚህ ቆረጡልኝ ምናምን ሳይሆን ባህል ስርዓት መመስረት አንድ ለሀገረ መንግስት ግንባታ የሚያስፈልግ ጉዳይ ምንድነው? ህገ መንግስታዊ ስርዓት። የአሜሪካን እንመልከት። አሜሪካ ላይ የሆነው ካፒቶል ላይ የሆነው እኮ ኢትዮጵያ ውስጥ ቢሆን እኮ ኢትዮጵያ እኮ የለችም በዚህ ግዝበት። 4 ኪሎ አስበዋል። 4 ኪሎ የሆነ አንድ ወገን ገብቶ ጠቅላይ ሚኒስትራችን ዶክተር አብይ አህመድ መግለጫ እየሰጡ 4 ኪሎ ገብቶ አስበዋል ምን እንደሚፈጠር ኢትዮጵያ ውስጥ የለችም ኢትዮጵያ በዚህ ግዝበት። አሜሪካን ነው ያቸው። ህገ መንግስታዊ ስርዓታቸው ከማንም ሀገር የጸና ነው። የማይቀየር ያንንም ይምጣ ያንንም የማይቀየር ስል ተሻሽሎ ለዛች ዘመን ለዛች ጊዜ የሚሆን የበቃ ነው። የኛም ደግሞ ለኛ ዘመን የሚሆንም ደግሞ የተሻሻለ ሚያኑረን ህገ መንግስታዊ ስርዓት መኖር አለበት። ሌላ የፖለቲካ ባህላችንን እንመልከት። አሁን ለፖለቲካ ባህል ብለ ለፖለቲካ ፍጆታ ሲባል ከዚህ በፊትም እንደምንለው ነው አስፈላጊ ያልሆኑ ነገሮችን እንገብር የለ እንገላለን እኮ። አሁን ደግሞ አንደኛው አሟች ለፖለቲካችን ሲባል አንደኛው አሟች አዲስ አበባ ናት። እንግዲህ ድለቢሷ ለዚህ ዝም ብሎ ፖለቲካ ለሚባል ለተታረድ ያውቁማለች። አንደኛው 21000 በዛው ኮንዶሚኒየም ይላል፣ አንደኛው በዛ እስኪና ያለን በረራ ይላል፣ አንደኛው ኖ ፊንፊኒ ነኝ ይላል። በመሃል ግን ሁለቱም ፊንፊኒን በረራም የሚለው ማንንም አይኖርባትም። ግን ደግሞ የፖለቲካ ባህል ቢኖርስ ምን ይደረጋል? ከሌጎስ መማር እንችላለን፣ ከካሜሮን መማር እንችላለን፣ ከህንድ መማር እንችላለን። ዋና ከተሞቻቸው እንዴት ነው የሚኖሯቸው? እንዴት ነው የሚያስተዳድሯቸው? በልዩነት ምን ጥቅም ያገኛሉ? ልዩ ጥቅም የሚባለው ምን ማለት ነው? በደንብ የተተነተነ ግልጽ የሆነ ነጥብ ማውጣት። መንግስት በዚህ 3 አመት ውስጥ እነዚህ መስራት ይችላል ነበር ሳይፈልግ ሲቀርስ ሳይፈልግ ሳይሆን ሌላ ወይ ዓላማ ይኖራል። አሁን መፍትሄው የሚሆነው ይሄንን ለምሳሌ እኮ ይወለ ይሄ 20 ምናምን ሺ ቤት ወይ 50 ሺ ምናምን እንደዚህ የሚባለው የጠፋው በዚህ ምክንያት ነው ቢሉ ከንቲባዋ እና ከዚህ በፊት የሰሩት ስራ ደግሞ ይሄንን እንዳይኖር ያደረጉት ጥረት ቢኖር ምንም እንኳን ታደርግ አንዳንዴ እኮ ይሄን ነገር አድርግ ትባላል አይደለ? ያንን ለማድረግ ጥራ አልቦ የሚከታተል አለቃ ጋር ሄደ እንደዚህ እኮ ማድረግ አልቻልኩም ከተስተል ላበ ያው አልኩ አለቃን። የዚህ ከንቲባ አለቃ ደግሞ ህዝብ ነው። እንደዚህ ማድረግ አይቼ ወደዛ ሲሉ ብናያቸው ይሄንን ለማድረግ ፊት ለፊት ቢጋፈጡ የተለያዩ ማስተካከያዎች ቢያረጉ እኔ እናንተ ቀበሌ ሄደን 200 ብር ባንጠየቅ ከዛ በኋላ እኮ ይሄንን ጠፋብኝ ቢሉኮ አይዞን ሚሰራ ሰው እኮ ያጠፋል ይባላል። አሁን ይሄ ምን ሆኖ ጠፋ ነው የምትለው? ሚሰራ ሰው ያጠፋል ልትል ደሞ ፈገግ ይላሉ። ስለውነት ነው ልበቃሉ። እኔ ተሰምቶኛል በግሌ እንዴ ቢያንስ እኮ መናደድ እኮ አለበ። ተው ቅድም እንዳልከው ካቴናን አስረ መግለጫ ሰጥ አትራኑስ ላይ ቆመ እንዴ መናደድ እኮ አለብን እንደ ሰው በቃ ወይ እፍር እኮ ልትል ይገባል። በቃ ሊሰማ ይገባል። ሳቸው እንደማያፍር ያየሁት ለምሳሌ ጋዜጠኛ ተመስገን ደሳለኝ 40 ሚሊዮን ብር በአካውንታቸው የገባው እንተና ወር ነው ሲል ከእንተና ወር በኋላ ያለ አካውንታቸውን ከባንክ አስወጥተው አይ ከዚህ ወር በኋላ የገቡ ደሞዛቸው ብቻ ነው ብለው የሚያስወጡ ናቸው። በነገር ላይ አዲስ አበባ ጉዳይ ስናነሳ አራዶቹና አዲስ አበባ ተወላጆች እንደዚህ በቁማርተኞች በሌቦችና ባጭበርባሪዎች በተወለዱበት አልጋ ላይ እንዲሞቱ የተደረጉበት ከተማ ነው። ቤት ሳይገኝ መኖሪያ ቤት ሳይገኝ የስራ እድል ሳይገኝ በዘራፊና በኔትወርክ የሚተዳደሩ። ስለዚህ እኔም ይመስለኝ አሁን መወነጃጀሉ መጣያየቁ ምናም ብዙ አሰልች ነው የሚሆነው። ማለት ብልጽግና ይሄን ማረጋቀም ይኖርዋል ብዬ አላም ነው። ዋናው ነው አዲስ አበባን ጉዳይ ነካ ማለት ብልጽግና የሚባለው የኦሮሚያ ቡድን ተወድሶ ወጣ ማለት ነው። ባንድም ይሁን በሌላ መንገድ ያለ ማድረግ ደግሞ ያለህን ካቢኔ በሙሉ ማሰር አለብህ። ካሰርክ ደግሞ የለህም። ለምን አሁን ወይዘሮ አዳነች አቤቤ ከሳቸው ፍት የነበሩት አቶ ብርሃኑ ጸጋዬ አቃቢ ግን ነበሩ ሳቸው ነበሩ አቶ ኃይለ ማርያም ነበሩ። የአቶ ኃይለ ማርያም ወንድሞችና ቤተሰቦች አዲስ አበባ ውስጥ ከፍተኛ ስልጣን ዘው ነበር። በመሬት አስተዳደር በትራንስፖርት ባለ ስልጣን ወይዘሮ አዳነች አቤቤ ራሳቸው ነበሩበት። ኦሮሚያ ውስጥ ነበሩ፣ በአዲስ አበባ ውስጥ ነበሩ።
ድሪባ ኩማ አሉ። ድሪባ ኩማ የት ነው ያሉት? አሁን ኖሮ ያሉ ኩማ ደመቅሳሉ። መጣው ሰሞኑን በዋልታ ቴሌቪዥን ኢህአዲግን ሲኮኑ አይተናል። ከሳቸው ምስታቸው ግን ኃይለኛ ነጋዴ ናቸው፣ የታወቁ ነጋዴ አባሩ ለገመዳሉ። ይሄ ሁሉ ምንነሳው ሁሉ ፖለቲካ ራሳቸው ተክላይ ምስር ዶክተር አብይ አህመድ ያሉበታሉ። ታከለውም አለ አዲስ አበባ መሬት ዙሪያ ላይ የነበረው ኢንቨስትመንት ሱሉልታ ዙሪያ የነበሩት እንደዚህ ከንቲባ የነበሩት ሁሉ አሁን ካቢኔዎች ናቸው። እንደው አዲስ አበባ በዚህ በቃሽ ቢላት ግን እንደ አንድ ታማሚናት በዚህ በቃሽ ቢላት መልካም ነው የሚሆነው። ህግ ግን ለማስከበር ከተባለ ህግ ግን ለማስከበር ከተባለ ህገ መንግስት መቀየር ያስፈልጋል። መተርጎም አልተቻለም። በጣም ብዙ ችግር ስላለበት ይሄን ይመስላል። ግን ምንድነው መታወቅ አለበት? ይሄ ከተማ እየተዘረፈ ያለው በኦህዴድ ሰዎችና ባለ ስልጣናት ነው። አፊ ሞልቼ እናገራለሁ። ለምን ስልጣን ላይ ያሉት እነሱ ናቸው በከተማዋ ጉዳይ ላይ። ሌሎች ከዛ ተቀጥሎ የሚጠየቁ ናቸው። ሌሎች ማለት ነው መኪና እኮ ትግጭት ሲፈጠር ተሳፋሪውን አትከስም አይደለም ሹፌሩን ነው። እነዛ ከሚገጩ ውስጥ ባይዘው 10 ራባፎር ያባሩ ላጃቢ ሊሆን ይችላል እዚህ ከተማ ውስጥ ማለት ነው። የምሬን ነው። ይሄ ከተማ የቱርክ ፊልሞችን አዘውትራችሁ የምታዩ ማፊያዎች ካሉ እዚህ ከተማ ውስጥ ያለው ሁኔታ ነው እንዴ? ለምድሩ ለሊሳ ለሃጫሉ ቀለበት ላረገችው ሴትዮ ምን አመረት የሚሰጠው ምንን አስመልክቶ ነው? ምን ማለት ከዛ ደግሞ ፓርክ ምናምን ምናምን ተሰጣለኩ እስኪ ይሁንን ያጫሉ ባይዘው በድምጽ አይነቱ አከብሯል። ግን አሁን እነዚህ ወጡ ምንላቸው ትልልቆቹ ጃይንት ዘራፊዎች እና ሌቦች ናቸው። ከዚህ ስር ደግሞ የተንጠባጠበውን የሚለቅምና የሚወስድ በሽካሬ የሚወስድ አንድ ኮንዶሚኒየም የሚወስድ ቦታ የሚያሰፍር መኪና የሚገዛለት ዱባይ ሂዶ እንዲኖር የሚያደርግ አውሮፓ እንዲማር የሚደረገውማ እኮ ማአት ነው። ማአት እኮ ነው፣ ግሪሳ እኮ ነው። ሰው ልብስ ለብሶ ሲሄድ እዚህ ከተማ በጣም ነው ማዝነው። የምሬን ነው። በተለይ በባለስልጣኖች ዙሪያ ብናበቃ ይሻላል። ተመልካቾቻችን፣ የዛሬ ፍሬክን አፍሬ የተመለከታችሁት ይመስል ነበረ። አብረናችሁ ቆይታ ያደረግ ነው በቃሉ አላምር ነው እና እንዲሁም የሀገር ተክለ ብርሃን ነበር። በቀጣይ ሳምንት በሌላ ርዕስ እስከምንገናኝ ሰላም።